የወተት ላሞች ስለሚያጠቃው የበሽታ አይነት በተመለከተ በተከታታይ ወደምናወራበት ክፍል እንኳን በሰላም መጡ። አዘጋጁ ዩኒቨርሲቲ ኦፍ ኤድንብሮ ነው። ይህ ቪዲዮ የካሊፎርኒያ ወተት መመርመሪያ ዘዴን ወይንም ሲኤምቲን ያሳያል። የካሊፎርኒያ ወተት መመርመሪያ ዘዴ በወተት ውስጥ የሚከሰተውን ባዕድ ህዋስ የሶማቲክ ሴል ካውንትን በቀላሉ ለመለየት ይረዳል። ላሞቹ በሚገኙበት ስፍራ የሚደረግ ምርመራ በመሆኑ እያንዳንዱን የጡት ውጤት ወዲያውኑ ማወቅ ያስችላል። በመጀመሪያ ያጋተው ጡት ወተት ከላይ በማለም ማስወገድ፣ ቀጥሎም ከአራቱም ጡቶች ከያንዳንዳቸው በናሙና በመሰብሰብ መቅዳት። የናሙና መሰብሰቢያው የጡቶችን አቀማመጥ አቅጣጫን መሰረት ማድረግ ሲኖርበት አቀማመጥን የያንዳንዱን ጡት አቅጣጫ በትክክል በቀላሉ ለመለየት የሚያስችል መሆን አለበት። የወተት ናሙና መሰብሰቢያው ዕቃ የሚይዘው ወተት 3 ሚሊ ሊትር ለናሙና ከሚወሰድ ይዘት በላይ መብለጥ የለበትም። ከበለጠም መወገድ ይኖርበታል። በተሰበሰበው ናሙና ላይ ከወተቱ እኩል 3 ሚሊ ሊትር ሪኤጀንት ይጨመርበታል። ናሙና የተወሰደበት ዕቃ ለ10 ሰከንድ ናሙናውና ሪኤጀንቱ እንዲዋሃዱ ያደርጋል። ከ20 ሰከንድ በኋላ የተወሰደውን ናሙና ወደ አንድ አቅጣጫ አዘቅዝቆ መመልከት። ናሙናው በሚታይበት ወቅት ምንም አይነት ለውጥ በናሙናው ላይ ካልታየ ወተቱ ዝቅተኛ የባዕድ ተዋሲያን ይዘት ነው ያለው ማለት ነው። በአንጻሩ ወተቱ የሚበጣጠስና የመዝለግለግ ምልክት ካለው ወተቱ በሚሊ ሊትር ከ400,000 በላይ ባዕድ ተዋሲያን ወይንም ሶማቲክ ሴሎች ይዘት አለው ማለት ነው። የመዝለግለግ ምልክት ካሳየና ወተቱ ከጠጠረ በሚሊ ሊትርና ከዛም በላይ በሆነው ወተት ውስጥ 550,000 የባዕድ ተዋሲያን ሶማቲክ ሴል ይገኛል። የካሊፎርኒያ የወተት መመርመሪያ ዘዴ በላም ወተት ውስጥ ያለውን ከፍተኛ ሴል ክምችትን ለመቁጠር ሲረዳ ሕክምና ለማድረግ በደረቅ የላም ሕክምና ዘዴ ሕክምና የተደረገለትን ጡት ለመለየት የወተት ጥራትን ለማሻሻልና የባዕድ ሴሎች መገኘትን ለመለየት የማስታይቲስ ችግርን ለመለየት ርካሽና ቀላል ዘዴ ነው።